በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ተመልካቾቻችን እንደምን ሰነበታችሁ? እንደምን ከረማችሁ? ዛሬ ይዤላችሁ የቀረብኩት ከምዕራብ ጎንደር ሀገረ ስብከት ነው የመጡት። እንግዲህ በረሃ ውስጥ የኪዳነ ብረት ገዳም አለች። ስለሷ ገዳም ጉዳይ አስተዳዳሪውን ዙሁ አጠገባችን አሉና ጠይቃለን። ቤተክርስቲያኑ በማህበረ ስላሴ አካባቢ የምትገኝ ታላቅ ቦታ ነች። ለማንኛውም ካንደበታቸው እየጠየቅን ተሰማላችሁ። አባታችን ስመዎትንና የሥራ ድርሻዎትን ይነግሩናል። ስሜ አባ ኢየሱስ መምህር አባ ኢየሱስ ይባላለሁ። የሥራ ድርሻዬ ገዳም አስተዳዳሪ ነኝ። ይቺ ገዳም ከተተከለች ምን ያህል ጊዜ እንደሆነ ታሪኳን የሚነግር አለ? አባቶቻችን ሲነግሩን በ17ኛው መቶ ክፍለ ዘመን ነው የተቆረቆረች ይሉናል። በበለጠ ግን አሁን ታሪኩ የሚነገር ያለ በ19 ዓመተ ምህረት ከዛ በ47 አባታችን አባ ወልደ ገብሬ እንደቆረቆሩት ነው ትክክለኛው ታሪክ ያለ። አባ ወልደ ገብርኤል ናቸው የቆረቆሩት። ከዛ በፊት ቢቆረቆርም አንድነት ገዳም አልነበረም። በእህቱና በረድኤተ ገማ ግን የሚኖሩ አባቶች ነበሩ፣ አቋርጦ አያውቅም። እስቲ ስለ ገዳሙ ታሪክ ሰፋ አድርገው ይንገሩ። ስለ ገዳሙ ታሪክ አንደኛ ከንተው ኪዳነ ምህረት የተባለችበት ከንተው ማለት ከዛ በፊት በ17ኛው መቶ ዓመተ ምህረት ነው ገዳሙ የተቆረቆረ ብለናል። በዛን ሰዓት ገዳም ነበረ። በምን አባቶቻችን ቦታው እንደለቀቁት አላወቅንም። ቦታው ብዙ ተፈቶ ነበረ። ቦታው ተፈቶ አባቶቻችን ምዕመናን ተፈቶ ሲያገኙት መጥተው ሰፍረውበታል። መጥተው ሲሰፍሩ ልጅ ሲወልዱ ልጆቻቸው ይሞቱባቸዋል። ልጆቻቸው ሲሞቱባቸው ምን አሉ? ከንቱ ብለው ተናገሩ። እዛም ቦታ ከንቱ ነው ይሄ ነገር እንልቀቀው፣ የገራም ቦታ ነው ብሎ ቦታውን ለቀውታል ይባላል። እና ቦታው ጥንት የገራም ቦታ እንደነበረ ነው ሌሎችም ነግሯቸዋል። ገዳሙ ሰዎች መስፈር አልቻሉም፣ እዛ ቦታ ላይ አልቻሉም። አሁን ይሄ ትክክለኛ የገዳም ነበረ ሲሉን ነበር። አሁን ገዳም ነው፣ አሁን በኋላ ለገዳም ይሁን ብለው ለቀቁት ቦታው። ስለዚህ ስሟ በዛ ተሰየመ፣ በዛ ተሰየመ ቦታው። እስቲ ሀገረ ስብከቱና ቦታውን ይንገሩስ። ሀገረ ስብከቱ ምዕራብ ጎንደር ይባላል። ወረዳ ቤተ ክህነቱ ወረዳው አዳኛ ገር ጫቆ እና ከዛ ደግሞ የገደሙት አባት በዛን ሰዓት የገቡት አባ ወልደ ገብርኤል ናቸው የሚባሉ ከርሙ በረሃ ነው። ከርሙ ወደ ዋታው መጡ። ከዋታው ወደ ከንተው መጥተው ጸለዩበት። ከተባረፉ ዋታው ተቀበሩ። ዋታውና ከንተው አንድ ገዳም ነው። ማህበረ ስላሴም ሶስቱም አንድ ናቸው እና መደዳ ናቸው ያሉ አንድ አካባቢ ናቸው። አሁን እሷ ማን ነው የምትባለው? የእኛይቱ ከንተው ኪዳነ ምህረት ከንተው ቅድስት ኪዳነ ምህረት ትባላለች። አንድነት ገዳም የአባቶች ገዳም ናት። በምዕራብ ጎንደር በአዳኛ ግብ ወረዳ ውስጥ ያለች ናት። ልዩ ስሟ ከንተው ቅድስት ኪዳነ ምህረት ትባላለች። ስንት አገልጋይ ይኖራል አሁን እዛ ውስጥ? ካህናቶች ወደ 7 ምንሆን አገልጋዮች አሉ። ካህናትና ዲያቆናት ሆነን 7 እንሆናለን። አዎ ካህናትም ዲያቆናትም መነኮሳትም አሉ ብዙዎች። እነዚህ ቤተክርስቲያን አገልጋዮች ነን ሰባቶች። አዎ ቤተክርስቲያን እናገለግለው። መናንያኑ ብዙ ነው፣ ወደ 90 ምናምን ይሆናል። እስከ 90 ባለው ይሆናል። ወደ 90 ይሆናል። 90 ይሆናል። ምዕመናቸው ምዕመናን ምዕመናን አበው መነኮሳት አሉ። መነኮሳትም አሉ፣ አዲትም አሉ፣ መነኮሳትም አበው አሉ። ዋናው ገዳም ማህበረ ስላሴ ነው ትልቁ ገዳም። ሌላስ ምን ታሪክ አለ? ሌላው አባታችን አባ ወልደ ገብርኤል ከዛው ጸለዩ። እነሱ ትንቢት ይናገሩ ነበር። ትንቢታቸው ልክ እንደ ኢሳይያስ ነበር ነው የሚሉ አባቶቻችን። የተናገሩት ትንቢት በአሁኑ ሰዓት እየተፈጸመ ነው ያለ። ስለ ዘመኑም ተናግረዋል። በምናኔያቸው በሐዋርያነታቸው እንደ አቡነ ተክለ ሃይማኖት ናቸው ይሏቸዋል። በብሕትውናቸው እንደ አቡነ ገብረ መንፈስ ቅዱስ ናቸው፣ ታላቅ አባት ናቸው እያሉ ይነግሩናል። ከዛም በአንበሳ ተጭነው ሄዱ ነበር። በአንበሳ እየተጫኑ ይሄዱ ነበር። አንበሳቸው እስከ ቅርብ ሰዓት ነበረ። አሁን አገሩ ድሮ በረሃ ነበር፣ አሁን አገር ሲሆን አንበሳው ተሰዶ ሄደ። ክረምትም በደመና ሄዱ ነበር ይሉናል። ይሄዱ ነበር። ጠበል አለ
ጸበል አለት ጸበሉ ፈዋሽ ጸበል ነው የሰው ብዛት ግን የለም ጸበሉ ግን ብዙ ታምራት እየሰራ ነው ያለ ብዙ ታምራት አድርጓል ያይንም አብርቷል ተተወለደ ጀምሮ ቆሞ ይሮ ማውቀ ሰው ቆሞበት ቆሞ ይሏል አፈ ዲራዎችም ተናግሩበታል እና ጸበሏ ታምረኛ ጸበል ናት ቦታው በረሃ ስለሆነች ብዙ ጸበልተኛ ይመጣባት ገዳም ውስጥ እርሻ አዝመራ አለ አዎ እርሻ አለን ንብም እናንባለን በረሃ ነው ለንብ ቦታ የሰጠነው ለእርሻም ይሆናል ቀለባችን ከሱ ነው የምናገኘ ነበር አሁን በዘንድሮ አመት ዝናብ በዝቶብን አስቀርቶብን ነው እንጂ እስካሁን ራሳችን ነው የምንችል ከብት እርባታ ምናምን አላችሁ ከብት እርባታ በመጠኑ አለን አባታችን እንኳን ደህና መጡ ስምዎትንና የስራ ድርሻዎትን ያስተዋውቁ ስሜ አባ ኪዳ ማርያም ይባላል የስራ ድርሻዬ ታላቂ ደገዳሙ ነኝ ለየት ገዳም ያው ለዋታው አቦ ነበር አሁን ደግሞ በዚህ ከንታ ኪዳ ማርያም ለጊዜው ሰው ስለሌላቸው እርዳት ሆኜ መጥቻለሁ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ተመረቀ አይደል አዎ ተመርቋል በእውነት እግዚአብሔር ስለሆነው ዋጋ ከፋዩ የተሰራ ቤተክርስቲያን በእናንተ ላይ ነው ዋታው አቦ ያቡነ ገብረ መንፈስ ገዳም እና ቤተክርስቲያኑ ተመርቆ ጥር 27 2015 ዓመተ ምህረት 5 ብር ያርደል በማበዳሴ ከብት ሰጥተውን ህዝቡ መረርቷን ተመርቆ ደስ ይበላችሁ እግዚአብሔር ይስጥልኝ እግዚአብሔር እናንተ ጋር ይሁን ዋጋውን ከእግዚአብሔር ዋጋ ይሰጣችኋልና እግዚአብሔር ይስጥልኝ ተባረኩ መድኃኒዓለም ደግሞ ለነሳ ሞት አብቃል በሰማይ ቤት ደግሞ ይሄ ዋጋ ጽፎ መንግሥተ ሰማያት ያውርስልን እግዚአብሔር ይስጥልን አለን ስለዛች ስለ ኪዳነ ምሕረት ቦታ ምን ይላሉ? ትልቁ ገዳም የመጀመሪያ አባታችን ገዳም መቼም እንደሚታወቀው ማበላሴ አንደት ገዳም ሲሆን ለዚሁ በዚህ ውስጥ ያሉ ገዳሞች አንደኛ ዋታው ሁለተኛ ደግሞ ከንታው ያን ናቸው ሁለት ናቸው ገዳሞች በማበላሴ ስግንት ያደሩ በስላሴ ስር ያሉ ችግራቸው ከማበላሴ ሄደው ከብትም እህል ምናምን ይሰጣሉ በዘንድሮ ዓመት ከፍተኛ ዝናብ ስለዘነበ ለዓመት ቀደም የሚሆን የለንም በማህበር መልኩሳት እና ገዳሙ ያው እንደምታወቀው ያው የመጀመሪያ ገዳም ነው አባታችን አባ ወልደገብርኤል ባጻድቅ ከዲሞ ተነስተው ባንበስታ ዋታው መጡ ከዋታው እንደገና ደግሞ ከንታው ተቀምጠው 12 ዓመት ተቀምጠው እንደገና ከንታው አርፈው ዋታው ሆዶ ተቀበሩ እና ትልቅ አባት ናቸው አባ ወልደገብርኤል ባጻድቅ አመታትን ያረፉ ከዚህ ከገዳሙ ላይ እና መጀመሪያ ባንበሳው ሀደው በደምና ሲሰሩ ነበር ይባል ነበር ታሪኩ ብዙ ሰዎች እንደሳቸው ያቋጫዋል እና በዚህ ሰዓት ዘመን አሁን ገዳሙ ያለው ችግር ምንድነው ቀለብ ችግር ሆነ ይበላ ያለ ዘናው ስራ በላሽብነ በእንዳንተ ይቀርበን ያው ሳቸው ያው አቅርበውናል ማህበር መክሳት ያው በርሲያኑ ቀደምትን ስለሆነ ለማደስ ነው አሁን ሐሳቡ በሳር ነው በቆርቆሮ ነው በአዲስ መስራት ነው አሁን ለማደስ ነው ፈርኒስ የለውም መዝጊያውም ደካማ ነው በአዲስ አድሰን ለመስራት ነው ሐሳባችን ያለው የቤተ ክርስቲያኑ ስራስ ተጀምሯል ምን ሐሳብ አለ ቤተ ክርስቲያኑ ለመስራት አስበናል ከዘመን ብዛት የተነሳ አሁን ያው እየነቀብን ያለ ቆርቆሮም እያረጀን ያለ አሰባለሁ ሙሉ ፈርሶ ነው እንዲሰራ ወይስ ቆርቆሮ ብቻ ነው ሙሉ ፈርሶ ለመስራት በክረምት ባህር ሆኖ ነው የሚቀርም ውስጡ አዎ ባህር ሆኖ ነው በር ምናምን መስኮት ያም ያረጃጀ ነው ያበቃ ነገር ነው ቆርቆሮ ነገር ነው ቆርቆሮ ነው በቆርቆሮ ነው የተዘጋ በቆርቆሮ በሩ በቆርቆሮ ገና መሐንዲሱ አሁን ፕላን አላወጣላችሁም ገና አላወጣልንም ለተኛ ደረጃ ደግሞ ቀለ ሶስተኛ ደግሞ ያው በገዳም ውስጥ ትልቁ ችግር ደግሞ ወፍጮ ነው። ወፍጮ ስለሌለ ለነጋዴ ባር 3 ሰዓት ድጋሚ 3 ሰዓት 6 ሰዓት በመጓዝ በሃያ በታጭኖ ከዛ ከዙ ወረፋ እየተፈጨ በጣም አስቸጋሪ ሆነ። በእውነት እንደው የሚያሳዝን ነው። በዚህ ሰዓት በዚህ ዘመን ወፍጮ ጠፍቶ ከገዳም ላይ በእግር የተደነ በሃያ ተጭኖ የሚፈጨው እና ወፍጮ የለም ገዳም ውስጥ የለም ባዶ ነው። እንደዛ ምክንያት መጥተን በእንዳንተ ፊት ያው በእግዚአብሔር ፊት ቀርበናል ያው እኛ
በጣም ቸግሩን በዚህ ሰዓት አመጣ ነበር ቸግሩ አሁን ቢሰነ በእናንተ ፊት ቀረበናል ወደ ተመልካቾቻችን አሁን ዋናው አንገብጋቢ ሁለት ጉዳይ ነው አንደኛው ወፍጮ ነው ቀለቡ ግን ያው ይሄን ክፉ ጊዜ ማሳለፍ ያስፈልጋል ምን ምን ነው የምትመገቡት እስቲ የቀለቡን አይነት ቀለባይነት ባቄላና ማሽላ ነው የሚያስፈልገው ባቄላና ማሽላ ማሽላ ያን ኩንታል ማሽላ ስንት ነው ያን ኩንታል ማዋጋ 4000 ነው ያለ 4000 ነው 4000 ባቄላው ባቄላ አንድ ኩንታል 6000 ነው ጠቅላላ ያመት ባመት የሚገዛ 15 ኩንታል ነው ዳውሳማ እንግዲህ መናኙ ወደ 90 ሚሊዮን ማይበር ነው ያለ ዳውሳ ለንጀራ ነው ዳውሳ ለንጀራ ዳውሳ ጤፍ ማሽላ ተደባርቆ ነው የሚሰራ አንድ ላይ ሚጋገራው ጤፉ ስንት ነው አሁን ጤፉ 90 ብር ጤፉ 90 ብር 90 ብር ለኪሎ 90 ብር ማለት 90 ብር እንደ ኩንታሉ ዳውሳው ደግሞ ዘማን ነው ኩንታል 6000 ነው አሁን አሁን አንገብጋቢ የሚሉት ምንድን ነው? አንገብጋቢያችን ቀለብና ወፍጮ ነው። ቀለብና ወፍጮ? አዎ። ወፍጮ ነበረው ተበላሽቶ ነው ወይስ ጭራሹ ነው ያለው? ነበረ ተበላሽ ተሰብሮብን። ተሰበረ? ተሰበረ። ቤቱ አለ? ቤቱ የተሰራበት ቤት? ቤቱ አለ። ወፍጮ ተሰብሯል? ወፍጮ ተሰብሯል። ቀለው ተሰብሮብን ማይድን ሆነ። ማይድን ሆነ። አመት ውስጥ ነው እንትን ከተሰበረ ከአመት በፊት ነው። በዚህ ውስጥ በእጃችን እንፈጫለን አቶ አቡን በርገዳማ እንደስ ከዛም ይሄን እናስፈጫለን የሁለት ሰዓት መንገድ አንድ ሰዓት መንገድ በርሃ ነው ያንተ ጉዘን እናስፈጫለን ነገር ይባል ደግሞ ከህዝብ ጋር ተጋፍተንም እናስፈጭ ስለዚህ ቀድሚያው ወፍጮና ቀለብ ነው ወፍጮና ቀለብ ነው የባንክ ቁጥራችን በኢትዮጵያ ንግድ ባንክ 1053223207 የቤተክርስቲያኑ ስም ከአንተ ቅድስት ኪዳነ ምሕረት አንድነት ገዳም የኔ ስልክ ቁጥር 0930 07 93 11 መምህር አባይ ኢየሱስ ሀምደ ስላሴ እንግዲህ እርሶ የገዳሙ አበምኔት ነው ለመላው ዓለም ምንድነው የሚያስተላልፉት መልእክት እና ምን ጠይቃችሁ አንደኛ የቀለብ ችግር አለብን ሁለተኛ ወፍጮ ነው የጠቅላ ስንሄድ ስንመጣ 6 ሰዓት ተጉዞ ነው እናስፈጭ ይሄን እንድትራዱ ነው ምን ይሄን ችግር አይታችሁ አንደኛ የአመት ቀለብ ገዳሙ የለም ሆነ ሁለተኛ ደረጃ ደግሞ ወፍጮ ከገዳሙ ውስጥ የለም ስለሆነስ ምንነጋገር በጣም የሚገርም ነው በአሁን ሰዓት ወፍጮ ተፍቶ 6 ሰዓት መንገድ ከተማ ሄዶ ወረፋ በመያዝ ተራይዞ አድሮ ነው የሚሄዱት እና ይሄን ስራ ብትረዱና ወለት በእግዚአብሔር ስም ዋጋ ታገኛላችሁ ዋጋው ደግሞ ሰጪ እግዚአብሔር ነው ያውም ደግሞ በጌታችን እናት ድንግል ማርያም የሷ ገዳም ናት እና እንደው አደራን ምለው እኛ ፈድረስ የመጣ ባሁን በክፉ ዘመን አይደስ የመጣነ ያው ተስፋ አድርገን አባታችን ሳቸው ደግሞ ይርዱና ብለን ሳቸውን ወለት እንደውን በዋታው ገዳም ላይ ስራ ይሰሩ ሳቸው ናቸው በዚያ አካባቢ ያለው ህዝብ ደካማ ነው በዚህ መጥተን ግን ተስፋ አድርገን ሳቸው በእውነት እግዚአብሔር በሰማይ ዋጋ ይስጣቸው ዋጋ ታግንቷልች ድጋሚ ደግሞ አምላካው እንደው ያምላካው እግዚአብሔር እድሜ ይስጣቸው ንምለው በሳቸው ላይ ሁላ ድልድይ ሆነው አገናኝ ሆነው የረዳ የተራዳ የበሚለው መጽሐፍ ላይ ስራ ይሰሩ ሳቸው ናቸው በእውነት እንደው በእውነት እግዚአብሔር ክብር ይስጣቸው በሰማይ ቤታቸው እግዚአብሔር ደግሞ ገነት ያግባቸው መድኃኒዓለም እናንተ ደግሞ ብትሰጡ ደግሞ በወንጌል ስጡ ይሰጣችኋል ብሏል በወንጌል ተጽፏል የሰጠ ሰው ምንጊዜም ይጨምራል እንጂ አይቀንስም እና ሰው የሰማይ ቤቱ የሚሰራ በምንድን ነው በመስጠት ነው እንጂ ከጾም ጾረት የሚበልጠው ምግባር ነው ምግባር ማለት እንዴ ነው መጽዋት በመጽዋት ነው ትልቁ ዋጋ ያለው በእግዚአብሔር ዘንድ ዋጋ ያለው ማን ነው እናንተ እግዚአብሔር ምን እንደሚጠይቃችሁ እንዴ ነው የሰጠሰውን ዋጋ ያገኘ ባወሳት እና በእግዚአብሔር ስም በእንድንግ ማርያም ስም እንላችሁ እንድሩን ንብለን መተላል አደራ አደራ ብለናል ወፍጮ እዛ ይገኛል ጠይቃችኋል ወፍጮ ቻይና ወፍጮ 350000 አንዶሪ ወፍጮ 650000 አንዶሪ ወፍጮ ነው ከንታው ኪዳነ ምሕረት አንድነት ገዳም
سوست قديوش ناتشو يا كرابوت غري ندمتايوت يهي لبيتا كريستيانو ادسات يتسطاچو فقار نو يهي دغمو لمي ملكتو كله اگر سبكتو يصافلاچو دبدابي نو يهي دغمو غدامو لهيمانوت اوقات ماسفافيا تقلالا ماهبر يصافو دبدابي نو يهي دغمو بصوا اباتاچن ابونا سلاما يا مراب غندر هاجر سبكات ليك اباباس يا قلب ارداتا ندياغنو يصافولاچو دبدابي نو يهنن اموالتو نو انغديه ودنانتا يقربوت انني دبدابيوچ كاجر سبكاتوم قطقلاي بيتا كنه دمو فقادو تصفو ሶስት ነገሮች ናቸው ዝላይ ጥያቄ ያላቸው አንደኛው ቤተክርስቲያኑ እንዲታደስልን የቆርቆሮ በር ነው ያለው ያፈሰሰ በቃ ውስጡ በዝናብ ነው የሚከረመው ስለዚህ ቤተክርስቲያን እንዲታደስ ነው አንደኛቸው ጥያቄያቸው ሁለተኛው ግን አንገብጋቢው የአሁን ስለተራቡ የቀለብ እርዳታ 10 10 ሺህ ብር እንኳን ብናዋጣ ይሄንን ክፉ ጊዜ ማለፍ ይቻላል። ሌላው ሶስተኛው ደግሞ ወፍጮ ነው። ወፍጮ ቢገዛና ቢተከልላቸው 6 ሰዓት ከመጓዝ ወይም በእጃቸው ፈጭተው ከመብላት ይድናሉ ማለት። ስለዚህ ይሄንን ለመታደግ ለናንተ ማቅረብ ነው የኛ ታላቁ ገዳም ማህበረ ስላሴ በዛ ስር መዛ መደዳ በራ ያለው ነው እንግዲህ እሱን ሰምታችሁ አይታችሁ አስባችሁ በገዳሙ ቁጥር በቀጥታ ገንዘብ እንድትልኩላችሁ ነው የምንፈልገው የገዳሙ ቁጥር 1053223207 በኢትዮጵያ ንግድ ባንክ በቀጥታ ለገዳሙ መላክ ይቻላል እና እንድትረዱ እግዚአብሔር ይጎበኛችሁ እግዚአብሔር ያስባችሁ የነዛ የበረሃዎቹ አባቶች ጸሎትና ምልጃ ደግሞ በእናንተ ላይ ይደር አባታችን ጸሎት ያድርጉና ይባርኳችሁ አባታችን እግዚአብሔር ይስጥልን አገልግሎት ዘመን ያብዛልን አሁን በቤቱ ብዙ ቤተክርስቲያን እንደሰሩ ሰምተን ነበር አሁን ደግሞ እዚህ ቤተክርስቲያን እንደምትታደስ በርሶት ተስፋለን ኪዳነ ምሕረት ከርሶት ጋርና ተስፈጽምልን የመንግስተ ሰማያት ዋጋ ያድርግልን አሁን ጥሩ ተስፋ ያገኘን ነው የተባረከነ እንደዚህ ዘመን አድርግልን ፈጣሪያችን ከፎን ዘመን ይሄን ወጅጉን ዘመን የሰላም ዘመን ያደርግልን ዘወለደው ልጆቻችን ወገኖቻችን ይባርክልን አሁን ዘበስም